የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦች እንሆ ለምሽቱ የተደረሱና አበይት መረጃዎች ለእናንተ ለናደርስ ስቱዲዮአችን ተገኝተናል። ከማምሻ ዜናዎቻችን ጋር አብራችሁ ቆይታ እንደምታደርጉ ተስፋ በማድረግ የምሽት ዜናዎችን ወደ እናንተ ማድረስ የምንጀምረው እንደተለመደ ሁሉ ለምሽቱ የተደረሱን አበይት ያልናቸውን ዋና ዋና ዜናዎቻችን በቅድሚያ በማስተዋወቅ ይሆናል። ስለሆነም ዋና ዋና ዜናዎቻችን የሚከተሉት ይሆናሉ። የምስራቅ አማራ ፋኖና የወሎ እዝ የሚያስገርም ጥምረት በመፍጠር በብልጽግና ኃይል ላይ ከባድ የማጥቃት ዘመቻ በዛሬው ዕለት በይፋ ከፍቷል። የአማራ ፋኖና የወሎ እዝ ጥምረት መፍጠር በብልጽግና ኃይል ላይ ድንጋጤን ፈጥሯል ተብሏል። ስለዚህ ዝርዝር መረጃ ይዘናል። እንደዚሁም አሁን በደረሰን መረጃ መሰረት የአማራ ህዝባዊ ኃይል ፋኖ በጎንደር ዙሪያ በተለይ ደግሞ ማክሰኝት አካባቢ በተለያዩ የጎንደር መግቢያና ማውጫዎች ከፍተኛ ትንቅንቅ እየተደረገ ይገኛል። በተያያዘም ከምስራቅ ጎጃም ደብረ ማርቆስ በደረሰን መረጃ መሰረት አብዛኛው የከተማዋ ክፍል በአማራ ህዝባዊ ኃይል ፋኖ ቁጥጥር ስር ስለመዋሉ ማምሻውን መረጃዎች ወጥተዋል። እንደዚሁም ከሻሸመኔና ከአሩሲ ነገሌ 100 አይሱዚ መኪና ከኦሮሚያ ክልል ወጣቶችን ይዘው በአዲስ አበባ በኩል በማድረግ ወደ ጎጃም ለማስገባት ሰራዊታቸውን እያንቀሳቀሱ ስለመሆናቸው ከመሸ የወጣ መረጃ ነው። ይህን ሰራዊት የሚያንቀሳቀሰው ደግሞ የብልጽግና መንግስት ሲሆን በብልጽግናው መንግስት የተመለመሉ የኦሮሚያ ወጣቶች ናቸው ተብሏል። ዛሬ ከጎንደር የደረሰን እጅግ አስገራሚ የጦርነት ገድል አለ። አባትና ልጅ በጦር ሜዳ ውሎ በትናንትናው ዕለት የፈጸሙት አስገራሚ ገድል አለ። ምንድን ነው የተፈጸመው ገድል የሚለውን መረጃ የምናካፍላችሁ ይሆናል። በመቀሌ ከተማ በመጠለያ ጣቢያ ውስጥ የሚገኙ ተፈናቃዮች ለመላው ኢትዮጵያውያን የሰላም ጥሪ አቀረቡ። መረጃ ይዘናል። እነዚህ የኢትዮ 36 ኒውስ ቻናል ለምሽት ያዝናቸው ዋና ዋና ዜናዎቻችን ሲሆኑ ከእኛ ጋር ቆይታ ስታደርጉ በዝርዝር የምታዳምጧቸው ይሆናል። ሰላም ጤና ይስጥልን፣ እንደምናመሽታችኋል የተወደዳችሁና የተከበራችሁ የዜና ቤተሰቦች። እነሆ የመጋቢት 14 2016 ዓ.ም ዕለተ ቅዳሜ የምሽት ወቅታዊ መረጃዎችን ልናደርሳችሁ ስቱዲዮአችን ተገኝተናል። ሁሌ እንደምንለው የተረጋገጠና እውነተኛ መረጃ ቶሎ ቶሎ እንዲደርሳችሁ የዩቲዩብ ቻናላችንን አሁኑኑ በመግባት ሰብስክራይብ ታደርጉ ዘንድ በአክብሮት እንጋብዛችኋለን። አሁን ወደ ዜናዎቻችን ተሸጋገርን። በቅድሚያም የምስራቅ አማራ ፋኖና የወሎ እዝ የሚያስገርም ጥምረትና አንድነት በመፍጠር የብልጽግናን ሰራዊት ለአንድና ለመጨረሻ ጊዜ ለማጥፋት በዛሬው ዕለት ከፍተኛ ትንቅንቅ ስለመጀመራቸው መረጃዎች ወጥተዋል። በአሁኑ ሰዓትም በወሎ እዝ የልጅ እያሱ ክፍለ ጦር ፋኖ አምባሰል ወረዳ ውስጥ በነበሩ የአብይ አህመድ ተላላኪ ወታደሮች ላይ ጥቃት የከፈተ ሲሆን የምስራቅ አማራ ፋኖ እዝ ደግሞ ተጨማሪ የብልጽግና ኃይል ወደ ቀጠናው እንዳይገባ መውጫ መግቢያ መንገዶችን ክርችም አድርገው መዝጋቱን የአማራ ድምጽ ዛሬ ከመሸ መረጃውን አደርሷል። ምስራቅ አማራ ፋኖ እዝ የዞብላምባ ክፍለ ጦር ፋኖ ከውጫሌ እስከ ቆቦ ያለውን የፌዴራል መንገድ በመዝጋት የገባው የብልጽግና ኃይል እንዳይወጣ ተጨማሪም እንዳይመጣ ያደረገ ሲሆን የወሎ እዝ ፋኖች ደግሞ ከአምባሰል ወረዳ ጀምሮ በየወረዳ ያለው የብልጽግና ወታደር ላይ የጥቃት ናዳ እያወረዱበት መሆኑ ነው የተገለጸው። ዛሬ መጋቢት 14 ከሰዓት በኋላ ባለው የአምባሰል ወረዳ ጎልቦ ቀብሬ ላይ በወሎ እዝ የልጅ እያሱ ክፍለ ጦር አናምስቶች በርካታ የጠላት ወታደርን የጣሉ ሲሆን ከዚህ ጥቃት ለመትረፍም የሚሸሸውን ወታደር ሀያላኑ የምስራቅ አማራ ፋኖ የዞብላምባ ክፍለ ጦር ፋኖች መንገዱን በመዝጋት በስናይፐር ጥይት እየለቀሙት መሆኑን ነው የአማራ ድምጽ ሚዲያ ዛሬ መረጃውን ያደረሰው። በዋርካው ምሬ ወዳጁ የሚመራው የምስራቅ አማራ ፋኖ እዝና በኮሎኔል ፋንታው መሀቤ የሚመራው የአማራ ፋኖ በወሎ እዝ በጋራ በመሆን በብልጽግና ሰራዊት ላይ እየወሰዱት ያለው እርምጃ ዘመቻ ውባንተ እንደተባለም ታውቋል። ዛሬ እየተካሄደ የሚገኝ ኦፕሬሽን ውባንተ በጉምቱ የጦር ጠበብቶች እየተመራ ነው። ደሴና ወልዲያም የአማራ ህዝብ ኃይል ፋኖችን ሊቀበሉ ሽር ጉድ እያሉ ነው ሲሉ ከወሎ የወጡት መረጃዎች ያመለክታሉ። በዘመቻው ባንተ አገዛዙ በመላው አማራ በሰው ኃይልና መሳሪያ እየደረሰበት ያለው ኪሳራ በክፍለ ጦር ደረጃ የሚገመት ነው ተብሏል። በየቀኑ የሚጠፋው የሚማረከው የሚከዳውና የሚቆስለው የሰው ኃይል እንደዚሁም የሚወድመው እየወደመ የሚገኘው የሚማረከውና ገቢ የሚደረገው መሳሪያም ከፍተኛ ነው ተብሏል። ሆኖም በዋናነት አማራው እየተዋጋ ያለው ከባንዳ ጋር ነው ሲሉ የአማራ ህዝብ ኃይል ፋኖች ዛሬ ገልጧል። ከተገዛና ከተሸወደ አድማ በታኝና ሚኒሻ እንደዚሁም በተሰጣቸው መሬት ገንዘብና የመለዮ ልዋጭ ህዝባቸው ቸውን የከዱ የአማራና ዋግ ወታደራዊ መኮንኖች ጋር ነው እየተዋጋ ያለው ሲሉ መረጃዎች ወጥቷል። በተያያዘም ዛሬ ማምሻውን በደረሰን መረጃ መሰረት የአማራ ህዝብ ኃይል ፋኖ እዝ በጎንደር ማክሰኝትን ጨምሮ በተለያዩ የጎንደር መግቢያና መውጫዎች ከፍተኛ ትንቅንቅ እያደረገ መሆኑን የእዙ ቃል አቀባይ ሻለቃ ያለው አዱኛ ዛሬ ከመሸ መረጃውን አውጥቷል። የአማራ ፋኖ እዝ በጎንደር በማክሰኝት ዙሪያ በአሁኑ ሰዓት ከባድ ትንቅንቅ እያደረገና በብልጽግና ሰራዊት ላይ ከፍተኛ ድል ተቀዳጅቶ የድል ዜና እንደሚሰማም እርግጠኞች ነን ሲሉ ከስፍራው የሚገኙ የአውደ ውጊያ ዘጋቢዎች ገልጠዋል። በተያያዘም ከምስራቅ ጎጃም ደብረ ማርቆስ
ማርቆስ በደረሰን መረጃ መሰረት ደብረ ማርቆስ ከተማ በአብዛኛው ከተማ ክፍል በአማራ ህዝብ ኃይል ፋኖ ቁጥጥር ስር መግባቷ ታውቋል። የብልጽግናው ስርዓት የድሮን ጥቃት በተለይ ዩኒቨርሲቲው አካባቢ ላይ ያሰበ እንደሆነ የውስጥ ምንጮች የገለጹ ሲሆን በደብረ ማርቆስ በተለይ ደግሞ ዩኒቨርሲቲ አካባቢ የሚገኙ ንጹሃንና የአማራ ህዝብ ኃይል ፋኖሽ ከፍተኛ ጥንቃቄ ሊያደርጉ ይገባል ተብሏል። በተያያዘም ከአማራ ህዝብ ኃይል ፋኖ ጋር እያደረጉ ያለው ጦርነት ሰራዊቱን በከፍተኛ ሁኔታ እያሳጣው የሚገኘው የብልጽግናው ስርዓት በአሁኑ ሰዓት ከኦሮሚያ ክልል ወጣቶችን በበርካታ አውቶቡሶች እያጋዘ ስለመሆኑ ዛሬ ማምሻውን መረጃዎች ወጥቷል። በአሁኑ ሰዓትም ይህ ዜና እስከተጠናቀረ በት ሰዓት ከሻሸመኔና ከአሩሲ ነገሌ 100 አይሱዚ መኪና ከኦሮሚያ ክልል ወጣቶችን ይዘው ወደ አዲስ አበባ እየሄዱ መሆናቸው ነው የታወቀው። ወጣቶቹ በግዳጅ ስልጠና ወስደው ወደ አማራ ክልል የሚዘምቱ እንደሆነም የደረሱን መረጃዎች የሚገልጹ ሲሆን የአማራ ፋኖ ጥንቃቄ እንዲያደርግም መረጃውን ለአማራ ህዝብ ኃይል ፋኖ እንድታጋሩ ሲል የመረጃ ምንጩ አክሎ መልእክቱን አስተላልፏል። ወደ ጎንደር ወደ ደረሰን አስገራሚ የጦር ሜዳ ጀብዱ ስንሸጋገር በአሁኑ ሰዓት በተለያዩ ግንባሮች እየተካሄደ ባለው የነጻነት ተጋድሎ እጅግ አስገራሚ የድል ዜና እየተሰማ ነው። አስገራሚ ጀብዱም እየተፈጸመ ይገኛል። ከወደ ጎንደር የደረሰን መረጃም ለየት ይላል። የልጄን አስክሬን ትቼ ከመወጣ እኔ ልሰዋ በማለት የጎንደር ክፍለ ሀገሩ አርበኛ ኮማንደር አረጋለባቸው ታሪክ አነጋጋሪ ነው። ሞቷል የተባለውን ልጁን ከነ ህይወቱ ከጠላት መንጋጋ መንጭቆ እንደወጣ ነው መረጃዎች ወጡት። ይህ የሆነው በትናንትናው ዕለት ሲሆን በደቡባዊ ጎንደር ክፍለ ሀገር እብናት ግንባር ይህ ታሪክ ተፈጽሟል ተብሏል። በጎንደር ክፍለ ሀገር ስመጥሩ አርበኛ ኮማንደር አረጋ አለባቸው ሁለት ልጆቹ ማለትም ጌታቸው ጌታው አረጋና ክንድያ አረጋ አብረውት ይታገላሉ። በትናንትና ሁለት ታዲያ ጌታው አረጋ እብናት ከተማን ለመያዝ በተደረገ ወደ ውጊያ ይቆስልና ይወድቃል። በወቅቱ የትግል ጓዶቹ ተሰውቷል ብለው ለጊዜው የጠላት የብልጽግና ኃይል ተጽዕኖ ስለነበር ወደ ውጊያው ያተኩራሉ። በሌላ አቅጣጫ ሲዋጋ የነበረው አርበኛው አባቱ ታዲያ ኮማንደር አረጋ አለባቸው ልጁ እንደተመታ ይነገሯል። ልጅን ትቼ ከመውጣ እሺ ጊዜ ልሰዋ ብሎ ዘሎ ወደ ውጊያ በመግባት ከአንድ ሰዓት በላይ እልህ አስጨራሽ በሆነ ውጊያ ተዋግቶ ልጁን ከነ ህይወቱ ከዛ ጦርነት መሀል ተሸክሞ ለማውጣት መቻሉ አነጋጋሪ ሆኗል። ተሰውቷል የተባለው ልጁም በአሁኑ ሰዓት ሕክምና እየተደረገለት በሙሉ ጤንነት ላይ ይገኛል ተብሏል። በጎንደር አማራ ምድር የአባትና የልጅ ፍቅር በዚህ መልኩ በተግባር ላሳየው የሰሜነኛው አርበኛው ኮማንደር አረጋ አለባቸው ክብር ይገባል ሲሉ የመረጃ ምንጮች ዛሬ ማምሻውን ገልጠዋል። ለመጨረሻ ወዳደረግነው መረጃችን ስናልፍ በመቀሌ ከተማ በመጠለያ ጣቢያ ውስጥ የሚገኙ ተፈናቃዮች ለመላ ኢትዮጵያውያን የሰላም ጥሪ አቀረቡ። ዛሬ መጋቢት 14 ማምሻውን በደረሰን መረጃ መሰረት በመቀሌ ከተማ ከሚገኙ ተፈናቃዮች መጠለያ ጣቢያ ውስጥ አዲ ሀቂ ሁለተኛ ደረጃ ትምህርት ቤት አንደኛው ነው። ባዶ የእንጀራ መሶብና ጥቁር ሰሌዳ በአስቸጋሪ ሁኔታ ውስጥ ትምህርት ከሚማሩት ተማሪዎች አነስቶ ከቀያቸውም ከትምህርታቸውም እስከ ተፈናቀሉ ህጻናትና ታዳጊዎች የሚጋሩት ቅጽር ግቢ ነው። ቀን ተማሪዎች ሲማሩበት፣ ሌቱን ደግሞ የመማሪያ ክፍሉን ተፈናቃዮቹ ጎናቸውን ያሳርፉበታል። ደም አፋሳሹ ጦርነት አካላቸውን ያጎደላቸው ሀብት ንብረታቸውንም የነጠቃቸው ከሶስት ዓመት ለተሻ ባሻገረ ጊዜ እዚሁ የተሻለ ነገር በመጠበቅ ይኖራሉ። ዛሬ በወጣው መረጃ መሰረትም በትግራይ ክልል በዚሁ መጠለያ ጣቢያ ውስጥ የሚገኙ የትግራይ ክልል ተፈናቃዮች ለኢትዮጵያ ህዝብ የድረሱልን ጥሪያቸውን አስተላልፈዋል። ተፈናቃዮቹ ስላሳለፉትና ስለሚገፉት ህይወት፣ ስለ መጻኢ ጊዜያቸው በስፋት የተናገሩ ሲሆን አሁን እያሳለፍ ነው ያለው ህይወት እጅግ አሳዛኝና መራራ በመሆኑ የኢትዮጵያ ህዝብ የሚችለውን ሁሉ እንዲያደርግልን ጥሪያችን ይድረሳቸው ሲሉ መቀሌ ከሚገኘው መጠለያ ጣቢያ ውስጥ ኑሯቸውን ያደረጉ የመቀሌ ነዋሪዎች የተናገሩ ሲሆን ማንኛውም ኢትዮጵያዊ ዜጋ ማድረግ የሚችለውን ሁሉ በማድረግ ከዚህ ህይወት ያወጣን ሲሉ ልመናቸውንና ተማጽኗቸውን ለመላ ኢትዮጵያውያን የድጋፍ ጥሪ በዛሬው ዕለት አስተላልፈዋል። የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን ነሆ ለመጋቢት 14 2016 ዓ.ም ለዕለተ ቅዳሜ ለምሽት የደረሱን አቤት ያልናቸው መረጃዎቻችን እነዚህ ሲሆኑ ከመረጃዎቻችን ጋር ቆይታ ስላደረጋችሁ ምስጋናችን ልባዊ ነው። ሁሌ እንደምንለው የተረጋገጠና እውነተኛ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን አሁኑኑ በመግባት ሰብስክራይብ ታደርጉ ዘንድ በአክብሮት እንጋብዛችኋለን። በነገው የዜና ዘገባችን እስከምንገናኝ በያላችሁበት በቸር ቆዩን።